السلام عليكم ورحمة الله وبركاته ودنا يتكبراتشو في قناة لاتشين بيتسابوش عندنا لاتشولين بيالاتشو بسلام ناتنا فكرن أبسطو يستلين زاري بادس فيديو تماني شيء متشالو مالتنو يهما دس فيديو رياكت من نظر جبت فيديو نو يوتيوب لاي يتنبي يوتيوب بميبال شانل بمتاقوات بهتاتشين لملم متوشي سبسكرايب درسالتش مالتنو በጣም ደስ የሚያስብል ነገር ነው 100 ሺህ ሰብስክራይብ ማድረግ መድረስ ማለት በጣም ደስ የሚል ነገር ነው ዩቲዩብ ላይ ለፍተን የሆነ ደረጃ ስንደርስ አሪፍ የሆነ ነገር ስንደርስ በጣም ደስ የሚል ነገር ነው ተራስ ሞራል ይኖርዋል ማለት ነው አሁን ሪአክት እናደርጋለን ወደ ቪዲዮ እንሄዳለን የትም እንደከዱ አብራችሁ ይሁን ላይክ ማድረጋችሁን እንዳትረሱ በላይክ ጀምሩት አሁን ወደ ቪዲዮ እንሂድ ካለሰው ላይ ደረጉት ገጠር ይመስለኛል ካላው ይሄዱ እሺ ከፈትም ነው አጂ አሁን ዝግጅት ላይ ናቸው እንደምትመለከቱት እንትን ዝግጅት ያዘጋጁ ነው ኮካ ምናምን ኬኩም ምናምን I don't know. Oh my god. ምስተር ፍቅሩ እንደምታዩት ነው አብሩ ያሸበረቀላት አሪፍ ያደረግላት ይገኛል። በጣም ያሳመረላት ነው። I don't know. ለምሳሌ ኮሜንት ላይ ስድብ አለ በመሰረቱ ሰዓት አንዱ ቢመጪው አንዱ ማይመጪው ነገር ስላለ ስድብ አለ ያን ሁሉ ተዋቁማችሁ ነው እንደዚህ ዩቲዩብ ቪዲዮአችሁን ይሰርዝባችሁ ይችላል ምን ነገር አለ ወንኔ ምን አለበት ይሄ ነገር ለመቀጠል ተስፋ መቁረጥ ምን ፈይዳ እንደሌለ ይማው አለባችሁ ማለት ነው والله ولا تنوني ولا الله انا كاري انا كاري من ورا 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 الله انا كاري انا كاري من ور
ለመጣችሁ ነው በቃ ዳፍ ያህል በጣም ነው ማመሰግነው እኔ መገኛው አክስቴ ቤት ወልጄ ቤት አጎቴ ቤት ነው እዚህ ደግሞ ገጠር ለዚህ ፕሮግራም ነው የመጣሁት እዚህ ቦታ ስለመረጥኩት አክስቴ ቤት ስለመረጥኩት ነው ቡታጀራንት ቼ መጣሁት በእውነት ምን ሳይመጣቸው ነው ላይ ጉዞ የጀመርነው ይሄ መስላል ሰርፕራይዝ ነው አንዲት ነገር ያለች
እንደዚህ ያምራል ሳር ቤታችን ወድ ማረጃ ተጠቀ በጉራጌ ጀምብና ባህላዊ የተሰራ የሳር ቤት ያክስታችን ቤት ነው እዛ ጋር ደግሞ ከፍለፊ ቆርቆሮ ቤት አለ እሺ ቆርቆሮ ንብላ ብሉ ወሽ የቀኑ ፕሮግራም ጨርሰው ወደ ምሽት ገብተዋል ጉራጌ ላይ እንደምትመለከቱት አሁን ምግብ እየበሉ ነው አኔ አልበላ ደስ የሚል ቆይታ ነበር በጣም ደስ ይላል እኔ ራሱ አብሬያችሁ ነው ደስ ይለኛል ግን አሁን ችግር የለውም በትን አረ የተንቢ ቀስ አረ ቀስ እያረግሽ ቢ አረ ቶፊቅ ምን ይሄ ነው አ Oh my god. እንደምትመለከቱት እዚህ አካባቢ ቆጮ ምናምን ያለ ይመስለኛል maybe ምርቃ ነው ቡትባል በንዘው ጨረሱ አሜን አሜን ለቀስ የተንቢ ለምለም በቃሽ ታይ አሜን ተመልካቾቻችን እንደተመለከታችሁት ይሄን ይመስል ነበር ሪአክታችን በጣም ደስ እንደሚል እንደምትወዱ ምንም አልጠራጠርም ማለት ነው የተንቢቱ በጣም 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 አርጊ እንኳን ደስ አለሽ እንሻለን ልጅ ቶፊክም እንደዚሁ 100 ሺህ ሰብስክራይብ ድርሶ እንደምን ሪአክት እንደምናደርግለት ምንም አልጠራጠርም በቅርብ እርግጠኛ ነኝ ተዋለሁኝ እኔ እንኳን ገና ነው እኔ ደግሞ ወደ ለውጥ ጎዳና ገና የተንቀሳቀስኩኝ ያለሁት ላይክ ሼር ማድረግ እንድታብራቱኝ ባክብሩት ጠይቃለሁኝ ያው ላይክ አድርጋችሁታል አዲስ ምትገቡ ካላችሁ ሰብስክራይብ አድርጉ እናመሰግናለን